ሰላም ሰላም እንደምን አላችሁ የሁሉ ስፖርት ቤተሰቦች የለተቀዳሚ በርከት ያሉ የሀገር ውስጥና የውጭ ስፖርታዊ መረጃዎችን ይዘን ወደናንተ መተናል ከሀገር ውስጥ የቤት ኪንግ ኢትዮጵያ ፕሪሚየር ሊግ ጉዳይን ያለን እንዲሁም ኢትዮጵያን የሚጠበቁበትና ዓለም በጉጉት እየጠበቀው ያለው የቦስተን ማራቶንን የተመለከተ መረጃ ይዘናል የእንግሊዝ ፕሪሚየር ሊግ የዛሬ ጨዋታዎችና ትንታኔዎች እንዲሁም ግምቶችን በተጨማሪም ሌሎች አጫጭር ስፖርታዊ መረጃዎችን ይዘን መተናል ላይክ ሼር ሰብስክራይብ በማድረግ እስከ ፍጻሜው አብራችሁን እንድትቆዩ በዚህ አጋጣሚ እንጋብዛለን የቤት ኪንግ የኢትዮጵያ ፕሪሚየር ሊግ 19ኛ ሳምንት ጨዋታዎች ዛሬ ይቀጥላሉ ትልቅ ተጠባቂ ጨዋታ ነው ያለው በርግጥ ለገጣፎ ከለገዳዲ ከቅዱስ ጊዮርጊስ የሚያደርጉት ጨዋታ አለ በተለይ ለገጣፎ ከኢትዮ ኤሌክትሪክ 9 ሰዓት ሲያረግ ቅዱስ ጊዮርጊስ ደግሞ አዳማ ከተማ ጋር 12 ሰዓት ያረጋል የቅዱስ ጊዮርጊሱ እጅግ ተጠባቂ ነው ያለንበት ምክንያት ለዋንጫ የሚያደርገው ፉክክር ነው ባህር ዳር ከነማ 19 ጨዋታዎችን አድርጎ በ39 ነጥብ ከቅዱስ ጊዮርጊስ ጋር እኩል ሆኗል ልዩነቱ ዛሬ ቅዱስ ጊዮርጊስ የሚያሸንፍ ከሆነ ነጥቡን በ3 ከፍ አድርጎ በ41 ነጥብ የሚመራበትና የዋንጫ ፉክክሩን የሚያከርበት ድል አለው ምናልባት አዳማ ከቅርብ ጊዜ ወዲህ ያሳየው ባለው ጥንካሬ ቅዱስ ጊዮርጊስ ነጥብ የሚጥል ከሆነ የበለጠ አጣብቂኝ ውስጥ የሚገባበትና የባህር ዳር ከነማ የዋንጫ ተስፋ የሚለመልምበት መሆኑ ሲሆን የለገጣፉ ለገዳዲን 9 ሰዓት ጨዋታ ተጠባቂ የሚያደርገው ደግሞ እጅግ አስከፊ የውድድር ዘመንን እያሳለፈ የሚገኘው ለገጣፉ ለገዳዲ ለዓለመውረድ የሚያደርገው ትንቅንቅ መሆኑ ተጠባቂ ያደርገዋል ወደ አትሌቲክስ መረጃ ስናልፍ ከኢትዮጵያ 10 አትሌቶች ይሳተፉበታል 5 የወንድና 5 የሴት አትሌቶች እንዲሁም ያለማችን ርቀቱን ፈጣን አትሌቶች የሚሳተፉበት ነው የ2023 የቦስተን ማራቶን ለ127ኛ ጊዜ ነው የሚካሄደው ሰኞ አፕሪል 17 በቦስተን ከተማ የሚካሄደው ሩጫ ገና ከወዲሁ በጉጉት እየተጠበቀ ነው በኢትዮጵያ ከሚሰለፉት አትሌቶች አንጻር ሲታይ ውድድሩ ከኦሎምፒክ ዓለም ሻምፒዮና የማይተናነስ እጅግ በጣም ከባድ ውድድር መሆኑን መገመት ይቻላል ስለ ውድድሩ አጠር ያለ መረጃ ማዘጋጅተንላችኋል የቦስተን ማራቶን እንደ አውሮፓውያን አቆጣጠር በ1897 ቦንዶስ ማራቶን ሲጀመር አሸናፊው ጆን ጄ ማክደርሞት የተባለ አሜሪካዊ አትሌት ነበረ አትሌቱ ርቀቱን ለመጨረስ በወቅቱ ወሰደበት ጊዜ 2 ሰዓት ከ55 ደቂቃ ከ10 ሴኮንድ እንደነበረ ታሪክ ያሳያል የቦስተን ማራቶን ውድድር ቦንዶች ብቻ እየተካሄደ ከቆየ በኋላ እንግዲህ ከ75ኛ ዓመቱ በኋላ የሴቶች ማራቶን በ1972 ተጀምሯል ውድድሩን ኒና ኩሽሲክ የተባለች ሌላኛው አሜሪካዊት ማሸነፏን ታሪክ ጽፎ እናገኛለን አትሌቷ ርቀቱን ለመጨረስ የወሰደባት ጊዜ 3 ሰዓት ከ10 ደቂቃ ከ26 ሴኮንድ ነበረ የቦስተን ማራቶን በሴቶች 51 ዓመት እድሜ ባለጸጋ ሲሆን ከ3 ሰዓት ከ10 ከ26 ተነስቶ 2 ሰዓት ከ19 ሴኮ ደቂቃ ከ59 ሴኮንድ ሰዓት ላይ ደርሷል በ51 ዓመቱ በ51 ደቂቃ ተሻሽሏል ለቦስተን ማራቶን ይሄን እንግዲህ 2 ሰዓት ከ19 ደቂቃ ከ59 ሴኮንድ የሆነን ሰዓት በ2014 ዓመተ ምህረት ያስመዘገበችው አትሌቷ ኢትዮጵያዊቷ ብዙነሽ ዳባ እንደሆነች ይታወቃል በወቅቱ በ2014 ሁለት ሰዓት ከ18 ከ57 በመሮጥ ያሸንፈችው ኬንያዊት አትሌት ብትሆንም የኬንያዊቷ ውጤት በዶፒንግ ምክንያት ተሰርዞ ሁለተኛ ወጣችው ኢትዮጵያዊቷ ብዙነሽ ሰዓት ተመዝግቦ የቦታው ፈጣን ሰዓት ሆኗል በወቅቱም አሁንም የሪከርዱ ባለቤት ነች የቦስተን ማራቶን በ127 ዓመቱ በወንዶች ሁለት ሰዓት ከ55 ከ10 ሰዓት ተነስቶ ጄፍሪ ሙታይ በተባለ ኬንያዊ 2 ሰዓት ከ03 ደቂቃ ከ02 ሴኮንድ በሆነ ሰዓት በ2011 ዓመተ ምህረት በ52 ደቂቃ ተሻሽሏል የሚገርመው የቦስተን ማራቶን በ127 ዓመቱ በወንድም በሴትም የሰዓት እድገቱ እኩል መሆኑ ነው በዚህ ታሪካዊ ውድድር ላይ የዓለም ማራቶን ከብሮ ወሰን ባለቤት የሁለት ጊዜ ኦሎምፒክ አሸናፊው የአራት ሜጀር ማራቶኖች አሸናፊው ማለትም የበርሊን ማራቶን የለንደን ማራቶን የቶኪዮ ማራቶን የቦታዎቹ ክብረ ወሰን እያሻሻለ ያሸነፈው እንዲሁም የቺካጎ ማራቶን አሸናፊው አስገራሚ ማራቶን ሰው ኬንያዊው ኢሉድ ኪፕቾጌ ይሳተፋል ይህን ጠንካራ የማራቶን ሰው የሚያቆመው
በጭራሽ እንዳልተገኘም የሚታወቅ ጉዳይ ነው። አትሌቱ የቦስተን ማራቶን ካሸነፈ 5 ሜጀር ማራቶን አሸንፎ አዲስ ክብረ ወሰን ይይዛል ማለት ነው። ከሜጀር ማራቶኖች የሚቀረው ኒውዮርክ ብቻ ይሆናል። ይድንቅ ኬንያ አትሌት ኢትዮጵያን አትሌቶች በቦስተን ማራቶን መሳተፍ ከጀመሩበት ከዛሬ 35 ዓመት ወዲህ 6 የወንድና 8 የሴት አትሌቶቻችን አሸንፈዋል። በሴቶች ፋጡማ ሮባ እንደ አውሮፓውያን አቆጣጠር በ1997 በ1998 በ1999 አከታትላ አሸንፋለች። ከሀገራችንም የቦታው ንጉስት ነች። ከሷ በኋላ በ2008 ድሬቱኔ፣ በ2010 ጣይባ አርኬሶ፣ በ2014 ብዙነሽ ዳባ፣ በ2016 አጸደ ባይሳ፣ በ2019 ወርቅነሽ ደገፋ አሸንፏል። በዚህ ማራቶን በወንዶች የዛሬ 34 ዓመት በ1989 አበበ መኮንን 2:09:06 በመሮጥ አሸንፏል። ከሱ በመቀጠል ኃይሉ ንጉሴ 2:11:45 በመሮጥ በ2005 አሸንፏል። በመቀጠል ሌሊሳ ዴሲሳ 2:10:22 በ2013 እንዲሁም 2:09:17 በ2015 በማሸነፍ ከኢትዮጵያ የቦታው ንጉስ ነው። ለሚ ብርሃኑም 2:12:45 በ2016 አሸንፏል። በቦስተን ማራቶን ከተሳተፉ የኢትዮጵያ አትሌቶች ውስጥ የቦታው ባለፈጣን ሰዓት ገብረ እግዚአብሔር ገብረ ማርያም ነው። በ2011 ዓ.ም 2:04:53 በመሮጥ ሶስተኛው ነው ያስመዘገበው ሰዓት ከኢትዮጵያ የቦታው ሪከርድ እንደሆነ ይታወቃል። ለመሆኑ በ2023 የዘንድሮ ተጠባቂ የቦስተን ማራቶን ከኢትዮጵያ አትሌቶች እነማን ይሳተፋሉ፣ በውድድሩ ምን ይፈጥሩ ይሆን የሚለው ለማየት ቀናት ቀርቷል። በወንዶች ሄርጳሳ ነጋሳ፣ ሌሊሳ ዴሲሳ፣ ሹራ ቂጣታ፣ አንዱ አለም በላይና አንዱ አምላክ በሉ ይሳተፋሉ። በሴቶች አማኔ በሪሶ፣ ህይወት ገብረ ኪዳን፣ ጌቱ ጎይቱቶም ገብረ ስላሴና አባበል የሻኖና ጸደ ባይሳ ይሳተፋሉ። ይህ እንግዲህ እጅግ ተጠባቂ ነው። የኢትዮጵያ እንግዲህ ድል እንዲቀናቸው ከወዲሁ እንመኛለን። ኢትዮጵያውያን በአትሌቲክሱ ጥሩ ጊዜ እያሳለፉ እንደሆነ የሚታወቃል። ይህ እንግዲህ መልካም ዜና ነው። በተለይ ዋና ዋናዎቹ ጎይቱቶም ገብረ ስላሴ ጭምርን በዚህ ቦታ መሳተፋቸው ትልቅ ነገር ይሆናል። እኛም መልካም እድል እንላለን ለኢትዮጵያ አትሌቶች። እናንተ መልካም እድል እንድትመኙላቸው በዚህ አጋጣሚ እንጠይቃለን። ወደ ውጭ አጫጭር መረጃዎች እንለፍና በጉጉት ስለሚጠበቀ የእንግሊዝ ፕሪሚየር ሊግ ጨዋታዎች እንዲሁም ታዋቂው ተንታኝ ክሪስ ስቶን ስለሰጠው ትንተናና ግምት መረጃ እናገራችሁ። በቅድሚያ አጫጭር ስፖርታዊ መረጃዎችን ወደ እናንተ እናድርስ። የማንቸስተር ሲቲ አማካይ ኢልካይ ጉንዶጋን ወኪል ደንበኛ ወደ ባርሴሎና በክረምቱ የዝውውር መስኮት ለማምራት ተስማምቷል ተብሏል። ዜናው ከእውነት የራቀ ነው ተብሏል። ይህ ዜና ከተላለፈ በኋላ ማለት ነው። ተጫዋቹ ኢልካይ ጉንዶጋን ወደ ባርሴሎና በክረምቱ የማቅናት ሀሳብ የለኝም፣ ከወኪሌ ጋርም በዚህ ጉዳይ ላይ አልተነጋገርንም ብሏል። የቀድሞ የሊቨርፑል ተከላካይ ጂሚ ካራገር የመርሲሳይዱ ክለብ እንግሊዛዊውን ወጣት ኮከብ ጁድ ቤሊንግሃምን ከቦርሻ ዶርትሙንድ ለማስፈረም ከሚደረገው ፉክክር ራሱን ማውጣቱን አሳውቋል። ይህን ተከትሎ በእጅጉ መበሳጨቱን ተጫዋቹ ይፋ አድርጓል። የምዕራብ ለንደኑ ክለብ ቼልሲ ፊቱን ወደ ባርሴሎና ወጣት ድንቅ አማካይ ጋቪ ማዞሩ ይፋ ተደርጓል። ጋቪ በካታሎኑ ቤት ለተጨማሪ ዓመታት የሚያቆየውን የኮንትራቱን ማራዘሚያ እስካሁን ድረስ መፈረም አለመቻሉም የሚታወቅ ነው። ሴኔጋላዊ የቼልሲ የመሃል ተከላካይ ካሊዱ ኩሊባሊ በጡንቻ መሳሳብ ጉዳት ምክንያት ለጥቂት ሳምንታት ከሜዳ እንደሚርቅ የሰማያዎቹ አዲሱ ጊዜያዊ አሰልጣኝ ፍራንክ ላምፓርድ ይፋ አድርጓል። በሌላ ዜና የባየር ሙኒኩ አሰልጣኝ ቶማስ ቱሁል በሴኔጋላዊ አጥቂ ሳዲዮ ማኔ እና በሌሮይ ሳኔ መካከል የተፈጠረውን ችግር ሙሉ ለሙሉ መፈታቱን ተናግሯል። ማኔ በይፋ የቡድን አጋሩን ይቅርታ መጠየቁንም ጀርመናዊው ገልጸዋል። እንግዲህ የሁለቱ ተጫዋቾች ጸብ ከሰሞኑ የመገናኛ ብዙሃን መነጋገሪያ ሆኖ እንደነበረ ሳዲዮ ማኔ መታገኑን ተከትሎ ዘገባዎች ወጥተው እንደነበረ የምናስታውሰው ነው። ሊቨርፑል በክረምቱ የዝውውር መስኮት አርጀንቲናውን የዓለም ዋንጫ አሸናፊ አማካይ አሌክሲስ ማክሊስተር ተቀዳሚ ኢላማው መሆኑን ፉትቦል ኢንሳይደር የተሰኘው የወሬ ምንጭ ዘግቧል።
تشيلسي የፋይናንስ ራቱን ለማስተካከል በሚል በክረምቱ የዝውውር መስኮት አሜሪካዊው ኢንተርናሽናል ክርስቲያን ሉፕሲፕ ጨምሮ ወደ 9 የሚጠጉ ተጫዋቾችን ለመሸጥ መዘጋጀቱን ሚረር የተባለው የወሬ ምንጭ አስታውቋል። ማንቸስተር ሲቲ እና ሊቨርፑል በውሰቱ ለብራይተን ሆፍ አልቢየን እየተጫወተ የሚገኘውና ንብረትነቱ የቼልሲ እግር ኳስ ክለብ የሆነው የ20 ዓመት እንግሊዛዊ ተከላካይ ሌቭ ኮልዌል ለማስፈረም ፉክክር ውስጥ መግባታቸው ተዘግቧል። ጋርዲዮላ በሌስተር ከተሸነፈ ዋንጫ ላናነሳ እንችላለን አለ። ወደ ሌላ መረጃችን ስናልፍ ካታሎናዊው የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ ቡርኑ ዛሬ ምሽት በፕሪሚየር ሊጉ በሜዳው ይታል ሌስተር ሲቲን በሚያስተናግድበት ጨዋታ ሽንፈት የሚያስተናግድ ከሆነ የሊጉን ዋንጫ ማንሳት እንደማይችል ተናግሯል። ሲቲዝኖቹ ምሽት 1:30 በሚደረገው ግጥሚያ ላይ ቀበሮችን ማሸነፍ የሚችሉ ከሆነ ከመሪው አርሰናል ጋር እኩል 30 ጨዋታ በማድረግ ያላቸውን የነጥብ ልዩነት ወደ 3 ዝቅ ማድረግ የሚችሉም ይሆናል። ሲቲ ቀደም ብሎ የሚካኤል አርቴታን ቡድን ኤምሬትስ ድረስ መጥቶ 3 ለ1 ማሸነፍ መቻሉ የሚታወስ ሲሆን የውድድር ዘመኑ የሊጉ ባለክብርን ይወስናል ተብሎ በሚጠበቀው ፍልሚያ በፈረንጆቹ ሚያዝያ 26 በኢታድ አርሰናልን የሚያስተናግዱም ይሆናል። ቀጥለናል መረጃችንን ውዴው ስፖርት ቤተሰቦች። የማንቸስተር ዩናይትዱ የመሃል ተከላካይ ሊሳንድሮ ማርቲኔዝ በቀኝ እግሩ ጣቶች ላይ በደረሰበት የሜታታሰራል መበጠስ ጉዳት ከውድድር ዘመኑ ውጪ መሆኑን ክለቡ አስታውቋል። የ5 ዓመቱ ተጫዋች ከአትላንት በስቲያ ሐሙስ ቀይ ሰይጣናቱ በሜዳቸው ትራፎርድ በአውሮፓ ሊግ የደርሶ መልስ የመጀመሪያ ጨዋታ ሲቪያን አስተናግደው 2-0 በተለያዩበት ግጥሚያ ላይ ጉዳት ማስተናገዱ ይታወቃል። የማርቲኔዝ አጣማሪ ሆኖ ፈረንሳይ ራፋኤል ቫራን በተመሳሳይ ጉዳት ማስተናገዱ የሚታወስ ሲሆን ለጥቂት ሳምንታት ከሜዳ እንደሚርቅም ይፋ ተደርጓል። ማርቲኔዝ እንግዲህ ባሳለፍ ነው ክረምት ከአያክስ አምስተርዳም ዩናይትድን መቀላቀሉ የሚታወስ ሲሆን በሊጉ ብቻ ለኤሪክ ቴን ሃግ ቡድን በያዝነው ውድድር ዘመን 27 ጨዋታዎችንም ማድረግ ችሏል። ወደ አርሰናል እንለፍ። የአርሰናሉ አሰልጣኝ ሚኬል አርቴታ ለዌስታም ዩናይትድ አቻው ዴቪድ ሞይስ ያለውን አድናቆት ገልጿል። አርቴታ በስኮትላንድ ሰር ኤቨርተን ቤት ከ2005-2011 ተጫውቶ ማሳለፉ የሚታወስ ነው። ከማክበርም በላይ ነው የሱ አድናቂም ጭምር ነኝ ሲል አርቴታ የቀድሞ መምህሩን አሞካሽቷል። የሞይስ ቡድን በፕሪሚየር ሊጉ 14ኛ ስፍራ ላይ የተቀመጠ ሲሆን ከወራጅ ቀጠናው የሚበልጠው ደግሞ በ3 ነጥቦች ብቻ ነው። መድፈኞቹ ነገ ምሽት ወደ ለንደን አቅንተው ከዌስትሃም ዩናይትድ ጋር የሚጫወቱም ይሆናል። የግዙፉ የአውሮፓ ክለቦች እግር ኳስ መድረክ ውድድር የአውሮፓ ሻምፒዮንስ ሊግ ተብሎ በ1992 በአዲስ ፎርማት መካሄድ ከጀመረበት ጊዜ አንስቶ ታላላቅ ቡድኖችና ተጫዋቾችን አስመልክቶናል። በየአመቱ በርካታ ሪከርዶችም ሲሰበሩ አይተናል። በመድረኩ 5 የምንጊዜም ከፍተኛ ጎል አስቆጣሪዎችም ከዚህ በታች ብናጋራቸው ወደድን። ራውል ጎንዛሌዝ በላንኮ 71 ጎሎችን አስቆጥሯል። የቀድሞ የሪያል ማድሪድና ስፔን ብሔራዊ ቡድን ያው በ71 ጎሎች ጥቂት ለማይባሉ አመታት ጡረታ ከወጣ በኋላ እንኳን ካናት ተቀምጦ ይገኝ ነበር። በቅርብ አመታት ግን ከቦታ ወርዶ 5ኛ ስፍራ ላይ ለመቀመጥ ተገዷል። ራውል በመድረኩ 3 የሻምፒየንስ ሊግ ዋንጫዎችን ማንሳት የቻለ ሲሆን ለሁለት ጊዜያት ያህል ደግሞ ከፍተኛ አስቆጣሪ መሆኑን አጠናቋል። አራተኛ ላይ ያለው ካሪም ቤንዜማ ነው። 90 ጎሎች አሉት። የ35 አመቱ ፈረንሳይ በመድረኩ የመጀመሪያ ጨዋታውን ሲያደርግ እድሜው ገና 17 አመቱ ነበር። ቤንዜማምና ሎስ ብላንኮቹ 14ኛውን የመድረኩን ክብር ሲያነሱ ከፍተኛ ጎል አስቆጣሪ በመሆን ማጠናቀቅ ችሎ እንደነበር ይታወቃል። ሶስተኛ ላይ ሮበርት ሎዋንዶስኪ ነው። 91 ጎሎች አሉት። የቀድሞ ባየር ሙኒክ ኮከብ በ100 ጨዋታዎች 80 ጎሎች ላይ በመድረስ ሪከርዱን በያዙ ይታወቃል። በ2019-20 የውድድር ዘመን ደግሞ 15 ጎሎችን በማስቆጠር የወርቅ ጫማውን ከማሸነፍ በተጨማሪ የባቫሪያኑ ክለብ ለመድረኩ ክብር ማብቃት ችሏል። በሁለተኛ ደረጃ እንደምትገምቱት ሊዮኔል ሜሲ 129 ጎሎች አሉት። አርጀንቲናዊው መታተኛ በሻምፒዮንስ ሊጉ የመጀመሪያ ጨዋታውን ያደረገው በፈረንጆቹ 2005 ነው። አብዛኛውን የእግር ኳስ ህይወቱን እየተጫወተ ያሳለፈው ለልጅነት ክለቡ ባርሴሎና ሲሆን የመድረኩን ክብርም ለአራት ጊዜያት ያህል አንስቷል። አንደኛ ደረጃ ላይ ደርሰናል። ክርስቲያኖ ሮናልዶ 140 ጎሎች። ክርስቲያኖ ሮናልዶ ያለ ምንም ክርክር የጎል
ماشين مهونو مان ممسكري چلال پورچوگال ايو با مانشستر يونايتد ريال مدريد نا جوفينتس قويتاو بشامپيونس ليگ 140 گولوچن بماسقوطر كانات تقمطوال بمدركو ازي هي گول قوطر لا يدرسو 183 چواتاوچن ادگو نو 5 تي شامپيونس ليگ وانچاوچن مانستوال رونالدو بهلت يتلايو كلبوچ مليا بفصامي چواتا گول بماسقوطرم بمدركو بالا ريكارد مهونو يميتاوق نو ود يهولو سپورت بيت سبوچ زارينا نگه تطباقي የእንግሊዝ ፕሪሚየር ሊግ ጨዋታዎች አሉ። ይህን ተከትሎ ታዋቂው ስፖርት ተንታኝ ክሪስቱቶን የሰጠውን ሐሳብና አስተያየት አለ። ዩናይትድ አቻ ሊያያል፣ ቸልሲ ደግሞ ይሸነፋል ሲል አጠቃላይ ግምቱን አስቀምጧል። የቢቢሲ እግር ኳስ ተንታኝ ክሪስቱቶን በዚህ ሳምንት በሚደረጉ የፕሪሚየር ሊግ ጨዋታዎች ላይ በሰጠው ግምት ዩናይትድ አቻ ሊያያል፣ ቸልሲ ደግሞ በሜዳው ሽንፈት ያስተናግዳል ብሏል። ክሪስቱቶን የ31ኛው ሳምንት የፕሪሚየር ሊግ ግምቶችን እንደሚከተለው ያስቀምጠው የመጀመሪያው አስቶን ቪላ ከኒውካስትል ሁለቱም ክለቦች አስደናቂ አቋም ላይ ናቸው። ቪላዎች ከዚህ ቀደም ያደረጓቸውን አራት ጨዋታዎች ማሸነፍ ችለዋል። ኒውካስትል ደግሞ ወደ ቪላ ሜዳ የሚያቀኑት ተከታታይ አምስተኛ ጨዋታዎችን ለማሸነፍ ነው። ጨዋታው ባቻ ውጤት ሊጠናቀቅ ይችላል። ግን ኒውካስትል ባለፈው ሳምንት ከብሬንፎርድ ጋር በነበራቸው ጨዋታ በሁለት ኒውአጋማሽ ባሳዩት አቋም ተደንቀያለሁ፣ ስለዚህ ኒውካስትል ያሸንፋል የሚል ግምት አለኝ ሲል አስደናቂ አቋም ለሚያሳዩት ኒውካስትሎች ቅድሚያ ግምት ሰጥቷቸዋል። ክሪስቱቶን ኒውካስትል 2-1 ያሸንፋል ነው ያለው። ሌላው ቸልሲ ከብራይተን የሚያደርጉት ጨዋታ እንዲሁ ይጠበቃል። ቸልሲ ባለፉት አራት ጨዋታዎች ጎል አላስቆጠረም። ላምፓርድ ወደ ቸልሲ ከተመለሰ በአራት ተከላካይ ተጫውቶ ቦልስ ተሸንፏል። ላምፓርድ በቸልሲ ቤት ድልን በፍጥነት ማምጣት አለበት። ግን የለንደኑ ክለብ የራቀውን ድል ከብራይተን የማግኘት እድሉ ጠባብ ነው ብሏል። ማራኪ የሆነ ጨዋታ የሚያደርጉት ብራይተኖች ባለፈው ሳምንት በስፐርስ በስተት የተነጠቁት 3 ነጥብ ከቸልሲ ያገኙታል ብሏል። ቸልሲ እንግዲህ በተደጋጋሚ የውጤት ቀውስ ውስጥ የሚገኝ ክለብ መሆኑ ይታወቃል። በብራይተን አንድ ለባዶ ይሸነፋል ሲል ሱቶን ግምቱን አስቀምጧል። ሌላኛው ጨዋታ ኤቨርተን ከፉላም የሚካሄድ ነው። ፉላም ከቅርብ ጊዜ ወዲህ ሌላ ክለብ ሆኗል። ተከታታይ አራት ጨዋታዎች ተሸንፈዋል። ማርኮ ሲልቭ ከኤቨርተን ጨዋታ ነጥብ ለማግኘት መጣራቸው አይቀርም። ለኤቨርተን ይህ ትልቅ ግጥሚያ ነው። ከሊጉ ለመውረድ ይህን ጨዋታ ማሸነፍ ግድ ነው ብሏል። ነገር ግን ኤቨርተን ፉላምን አንድ ለባዶ ያሸንፋል ሲል ግምቱ ሰጥቷል። ታዋቂው ተንታኝ ክሪስቱቶን ሳውዝሃምፕተን ከክሪስታል ፓላስ ሌላኛው ግምት የተሰጠው ጨዋታ ነው። ይህን ጨዋታ መገመት ከባድ ነው። በመጨረሻ ደረጃ ያሉት ሳውዝሃምፕተኖች የመጨረሻ የሞት ፍረት የሚያደርጉበት ጊዜ ላይ ደርሰዋል ብሏል። ፓላሶች በበኩላቸው በሮይ ሆድሰን ስር ሆነው ከሁለት ጨዋታ ሁለቱን ማሸንፈዋል። ሊድስ ላይ 5 ጎል አስቆጥረው ማሸነፋቸው ግርምት የሚፈጥር ነው። ባንዶር ውስጥ 5 ያስቆጥሩ ባንድ ጨዋታ 5 ግብ አግብተዋል። ግን ሴንትስ ለማሸነፍ የማይፈነቅሉት ድንጋይ አይኖርም። ስለዚህ ጨዋታ ለፓላስ ቀላል አይሆንም፣ አንድ ለአንድ ይለያያሉ ብሏል። ቶትናም ከበርንማውዝ አመቱን በሙሉ ለበርንማውዝ ያነሰ ግምት ነበረኝ፣ በሚያስመዘግቡት ውጤት ግን እያስደነቁኝ ነው ብሏል ክስቶን። ባለፈው ሳምንት ሌስተርን 1-0 በማሸነፍ ይገባቸው ነበር፣ ወደ ቶትናም ሄደው ግን ያሸንፋሉ የሚል እምነት አለኝ። ቶትናም ባለፈው ሳምንት በብራይተን ይሸነፋሉ ብዬ ገምቼ ነበር፣ መሸነፍም ነበረባቸው። ግን እድለኛ ሆኖ ከዛ ጨዋታ 3 ነጥብ ማግኘት ችሏል። በርሞዞች ከዚህ ጨዋታ የሆነ ነጥብ ሊያገኙ እንደሚችሉ አስባለሁ። ነገር ግን ሶንና ኬንን ሳስብ ቶትናም የሚያሸንፍ ይመስለኛል። ቶትናም በርንማውዝን 2-0 ያሸንፋል ብሏል። ወልቭስ ከብሬንትፎርድ ሌላኛው ጨዋታ ነው። ብሬንትፎርድ ድል ካደረጉ አራት ጨዋታዎች አልፏል። በአውሮፓ ማድረግ የመጫወት እድል ያላቸው ብሬንትፎርድ እንዳጀማመራቸው አጨራረሳቸውን ማሳመር እንደሚፈልጉ ጥርጥር የለኝም ብሏል ተንታኙ። የውድድር አመቱ ቀላል ያልሆነላቸው ወልቭስ ቸልሲ መርታታቸው ትልቅ መነቃቃት ይፈጥርላቸዋል። በዚህ ጨዋታ መሸነፍ ያስቀራሉ ብዬ ገምታለሁ። ወልቭስና ብሬንትፎርድ አቻ ይለያያሉ ብሏል። ሌላኛው ተጠባቂውን ጨዋታና አሰልጣኙ ሌስተር ሲቲን ካላሸነፍ የዋንጫው ነገር ያበቃልናል ሲሉ የሰጡትን ግምት ደግሞ በተቃራኒው ክሪስቱቶን ሐሳብ አስተያየቱን አስቀምጧል። የማዝነው ለዲን ስሚዝ ነው። ሌስተርን የተረከበው ጥሩ ጊዜ ላይ አይደለም። ሲቲን በኢታድ ጨርሶ ማሸነፍ የማይቻልበት ኃላፊነት ተጥሎበታል ብሏል። ሲቲ ቀሪ ጨዋታዎችን በሙሉ ማሸነፍ የሚችል ከሆነ ሻምፒዮን መሆን እንደሚችል ያረጋግጣል። ስለዚህ ለሲቲ ይህን ጨዋታ የዋንጫ ነው። በወራጅ ቀጠና የሚገኘው ሌስተር ላለመውረድ የሚያደርገው የሞት ሽረት ነው። ይሆንም ግን ሲቲ ሌስተርን 3-0 ማሸነፉ አይቀርም ብሏል። ሌላኛውና እሁድ እጅግ በጉጉት የሚጠበቀው ጨዋታ የአርሰናልና
የዌስትሃም ጨዋታ ነው። አርሰናል በአንፊልድ በኋላ ወደ ድል የሚመለሱበት ጨዋታም ይሆናል። 2-0 ሲመራ ለቆየ ቡድን አቻ መለያየት እንደ ሽንፈት ቢታይም መድፈኞቹ ከሊቨርፑል ያገኙት አንድ ነጥብ ውድ እንደሆነች ግን መታየት አለበት ብሏል። ሱቶን ከዌስትሃም ወሳኝ 3 ነጥቦች በመውሰድ ከሲቲ ጋር ያላቸውን የነጥብ ልዩነት አስጠብቀው ይቀጥላሉ ብዬ አምናለሁ ብለዋል። ዌስትሃም ባለፈው ሳምንት ፉልሃም ቢያሸንፍም በሜዳውና በደጋፊው ፊት ሌላ ሽንፈት ያስተናግዳል ብዬ አስባለሁ ብለዋል ክሪስ ስቱም። ሌላኛው እንግዲህ ነጥቡንም ግምቱ ሲያስቀምጥ አርሰናል ዌስትሃምን 2-0 ያሸንፋል ነው ያለው። ኖቲንጋም ፎረስት ከማንቸስተር ዩናይትድ የሚያደርጉት ጨዋታ፣ ይህ ጨዋታ ለፎረስት ትልቅ ትርጉም ይኖረዋል ብሏል። ወራጅ ቀጠና ውስጥ የሚገኙ ፎረስት 9 ተከታታይ ጨዋታዎችን ማሸነፍ አልቻሉም። የካዝሚሮ ቅጣት መመለስ ለኤሪክ ቴን ሃግ ቡድን ብርታት ሊፈጥርም ይችላል ሲል የቢቢሲ እግር ኳስ ተንታኝ ክሪስ ስቶን ሀሳቡን ሰጥቷል። በዚህ ጨዋታ ዩናይትድ የሚያሸንፍ አይመስለኝም። በሜዳቸው ጥሩ የሆኑት ፎረስቶች ከዩናይትድ አቻ ይለያያሉ ብዬ ገምታለሁ ብሏል። ፎረስት እና ዩናይትድ 1-1 ይለያያሉ ሲል ግምቱን ሰጥቷል። የመጨረሻው ግምት ሌድስ ከሊቨርፑልን ያገናኛል። ከሊቨርፑል ምን አይነት አጨዋወት መጠበቅ እንዳለብኝ አላውቅም። ከአርሰናል ጋር የተጫወተው ሊቨርፑል ሌላ ነበር። በመጀመሪያው አጋማሽ ደካማ የነበረው ቡድን በሁለተኛው አጋማሽ ጥሩ ተጫውቶ ነጥብ ተጋርቷል ብለዋል። ይህን ሊቨርፑል ግን ከሊድስ በሚኖረው ጨዋታ የምንመለከተው አይመስለኝም፣ የሚለያዩትም አንዳቻ ነው ብለዋል። በመጨረሻም የ31ኛ ሳምንት የጨዋታ መርሃ ግብር ሰዓቶችን እንጠቁማችሁና እናብቃ። አስቶን ቪላ ከኒውካስትል ቅዳሜ ዛሬ 8:30 ላይ ይካሄዳል። ቼልሲ ከብራይተን 11 ሰዓት፣ ኤቨርተን ከፉልሃም፣ ሳውስሃምፕተን ከክሪስታል ፓላስ፣ ቶትናም ከበርንማውዝ፣ ወልቭስ ከብሬንፎርድ በተመሳሳይ ምሽት 11 ሰዓት ይካሄዳሉ። ማንቸስተር ሲቲ ከሌስተር ሲቲ ማታ 1:30 ይካሄዳል። እሁድ ሚያዝያ 8 2015 ዓ.ም ዌስትሃም ቀን 10 ሰዓት ከአርሰናል፣ ኖቲንጋም ፎረስት ከማን ዩናይትድ ማታ 12 ሰዓት ከ30 የዕለተ ትንሳኤ የጨዋታ መርሃ ግብሮች ናቸው። ሰኞ ሊድስ ዩናይትድ ከሊቨርፑል ምሽት 4 ሰዓት ጨዋታቸውን የሚያደርጉ ነው የሚሆኑ። በተከታታይ በአል ቢሆንም ስፖርታዊ መረጃዎችን ለእናንተ እናደርሳለን። ለመላው የክርስትና እምነት ተከታዮች በሙሉ መልካም የፋሲካ በዓል እንዲሆንላችሁ እንመኛለን። አበቃን።